بزت ان يامت هز على يجبرس روم ونجل يفتس مو تكساش بس انو سرات تكتا لا زر زرو ساجن فلقوش الشاقري تكساشو ونجل نفتس مو بيكاك فلكتما ورداس رانت وندرار تبلو كميت الروح كاوينو بفت المينيستر ايه كامد دبس فتويت يسيوتو جنة هز انات ونجلو شاق اوي قيونوت ويزرو مانت اقوش عييلة كاردس بوليس كار بعد رقوت قويتان دتنا قروت تكساشو تكرايتو بمين وربت كبيوست يميقن يزت ان يامت هز ان لي بس كوت لست ابلو بما التالل وربيتو كاس كبابو هلا يقبرا سورو منجل فتس مو بطال ونجل لرقيت فتس اما بذي هاقباب لاسون داتنا قرالو بس كوت ساتاو የድርጊቱን ፈጸመ ከዛ በኋላ ምንድነው አባቱ የጠረጠረው ማታ ያልተለመደ ባህሪ ያሳያል ሽንት ይሸናል ይባባል ይጮሃል እናምንና ምንድነው ይሄ የመጣው ብሎ በትኩረት ማለት እዚህ ላይ አባትየው ማድነቅ የሚደነቅ አባት ነው እንዴት እንዲህ ሊሆን ይችላል ብሎ እያሰበ ህፃናትን ሲጠይቅ አብሮ ሚጫወቱ ህፃናት ትንንሾች ህፃናቶች ናቸው ለህፃናቶች ነው የነገረው ደግሞ ምንሊክ በስነ ልቦና ባለሙያም እዛው ልዩ ስልጣና የወሰደች ፖሊስም አለች ሲጠይቁት በዝርዝር ተናገረ ጉዳዩን ሲመለከት የቆየው የፌደራል የመጀመሪያ ደረጃ ፍርድ ቤት የካምድብ 7ኛው ወንጀል ችሎት የሰውና የሰነድ ማስረጃዎችን መርምሮ የተከሳሹን ጥፋተኝነት ካረጋገጠ በኋላ በ15 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ህፃናት በተመሳሳይ ወንጀሎች ተጋላጭ እንዳይሆኑ ተገቢውን ክትትልና ጥበቃ ማድረግ እንዲሁም በተለያየ ነገሮች በመታለል ለጉዳት እንዳይዳረጉ ወላጆች ማስገንዘብ እንደሚጠበቅባቸው ወይዘሮ ማንጠግቦሽ አሳስበዋል። የህፃናትን ውሎ መከታተል አስፈላጊ ነገር ነው። ምንም እንኳን እንዳይፈጸም መከላከል እንዳለ ሆኖ እነዚህን ወንጀሎችን ለማጋለጥ ደግሞ በቃ እንዴት እንደነበር ውሏቸው ያው በግልጽ መነጋገር መልመድ ተገቢ ነው ብዬ አስባለሁ። የምንወዳችሁ